ዶክተር ወንዶሰን አምታታው እባላለሁ በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ህክምና ክፍል ኃላፊና እንዱም ረዳት ፕሮፌሰር። ፊንጥጣ ኪንታሮት ምልክቶቹ ምንድናቸው የሚለውን ሁለት አይነት የፊንጥጣ ኪንታሮቶች አሉ። የውስጠኛውና የውጨኛው ፊንጥጣ ኪንታሮት የሚባሉ አሉ። ስለዚህ እንደየአይነታቸው ምልክቶቹ ይለያያሉ። እንዱም ደግሞ ደረጃዎችም አሏቸው። በተለይ የውስጠኛው ኪንታሮት ፊንጥጣ ኪንታሮት የሚባለው ወይም ኢንተርናል ሄሞሮይድ ይባላል በሳይንቲፊክ ኔሙ። ስለዚህ የመጀመሪያ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ የሚሉ ክፍሎች አሉ። ስለዚህ እንደየደረጃዎቹ ምልክቶቹም ሊያዩ ይችላሉ ማለት ነው። ስለዚህ አሁን የመጀመሪያ ደረጃ ብዙ ጊዜ ሰዎች ሽንት ቤት ሲሄዱ ህመም የሌለው ደም ሊያዩ ይችላሉ። ሌላው ማሳከክ ስሜቶች አካባቢ ሊኖሩ ይችላል። ደም በሚሄድበት ጊዜ ሰገራ የመጣ መስሎት ሰው ሊያመልጠው ሁሉ ይችላል። ሁለተኛው ደረጃ ሽንት ቤት ሲኬድ ወደ ውጭ የመውጣት ነገር ሊኖር ይችላል። ከተጸዳዳም በኋላ በራሱ ጊዜ የሚመለስ አይነት ነገር ነው። ሶስተኛው ከወጣ በኋላ በሽተኛው ወይም በሽታው ያለበት ሰው በእጁም ሊሆን ይችላል ወደ ውስጥ ሊያስገባው የሚችልበት ደረጃ ላይ ሲደርስ ሶስተኛ ደረጃ ይባላል። አራተኛ ደረጃ የሚባለው ከወጣም በኋላ በራሱ ጊዜ አይመለስም፣ በሽታው ባለበት ሰውም ለመመለስ ይቸገራል። ብዙ ጊዜ እንደዛ አይነት ሰዎች ወዲያውኑ ወደ ሕክምና ቦታ ይመጣሉ። ህመምም አለው፣ በጣም ከፍተኛ የሆነ ህመም ሊኖረው ስለሚችል ወደ ሕክምና ተቋም ይመጣሉ ማለት ነው። ምንድን ነው ይሄን የሚያመጣው? ኪንታሮት በሽታ ነው የሚያመጣው? ደም ስር መገታተር እንዲከታተር የሚያመጡት ነገሮች ምንድን ናቸው የሚሉት ነገሮች ማየቱ እጅግ አስፈላጊ ነው። ለምሳሌ የሆድ ድርቀት ወይም ኮንስቲፔሽን በሚኖርበት ጊዜ ማማጥ ነገሮች ሊኖሩ ይችላሉ። ከፍተኛ የሆነ የሰውነት ሆድ ድርቀት፣ በእርግዝና ሰዓት ለምሳሌ ከጽንስ ጋር ተያይዞ ክብደቶች ይኖራል። ማህፀን አካባቢ ላይ ከፍተኛ የሆነ ክብደት ይኖራል። ስለዚህ ደም በቀላሉ ወደ ላይ እንዳይመለስ ምናልባት እንደ አንድ ምክንያት ሊሆን ይችላል። ስለዚህ ብዙ ጊዜ በተለይ ደረጃ አንድ ደረጃ ሁለት ቅድም ከጠቀስኳቸው ውስጥ አብዛኞቹ ነብሰ ጡር እናቶች ላይ የሚታይ ምልክት ነው። እንግዲህ ህክምናው እንደየደረጃው ይለያያል። ለምሳሌ ደረጃ እና ደረጃ ሁለት ቅድም እንዳልኳቸው ምክንያቶቹን ከሆድ ድርቀት በአብዛኛው ከሆድ ድርቀት ጋር ይያያዛል ብያቸዋለሁ። ያን የሚያመጡት ነገሮች ለመከላከል መሞከር ነው። ለምሳሌ ሰገራን የሚያለስልሱ መድኃኒቶችን መውሰድ ሊሆን ይችላል። ሌላው ሰገራ በሚመጣበት ሰዓት ወዲያውኑ መጸዳዳት፣ እነዚህ ነገሮች ከሆድ ድርቀት የምንከላከልባቸው መንገዶች ናቸው ማለት ነው። ሌላው ንጽህና መጠበቅ አለብን። እርግጠኛ ከሆነ አሁን የውጨኛው ኪንታሮት ክፍል እንዳለብን ለብ ባለ ውሃ ከ15-20 ደቂቃ ላለ ጊዜ መዘፍዘፍ እነዚህ ነገሮች እንዲቀንስ ያደርገዋል። ሌላ ደረጃ 3 እና 4 ቅድም ከጠቀስኩት በተለይ የውስጠኛው የኪንታሮት አይነት ደረጃ 3 እና 4 ላይ ሲደርስ ቀዶ ህክምና የሚያስፈልገው ደረጃ ነው። ይህም ቀዶ ህክምና በማድረግ መከላከል ማከም ይቻላል ማለት ነው። ይህም ሆስፒታል ሄዶ ሰርጀሪ መሰራት ያስፈልጋል። ሄሞሬዲክቶሚ ይባላል። ስለዚህ በቀዶ ህክምና የምናክመው ነው ማለት ነው። ደረጃ 3 እና ደረጃ 4 ማለት ነው።